ከራምላካችን በቸርነቱ ተጠብቆ ለዚህ ክብር ስለበቃን ክፉውን አስወግዶ መልካሙን ስለላከልን ክብርና ምስጋና ለሱ ይሁን። አሁንም በዘማሪዎች መዝሙሩ ባስተማሪዎች ተመርቶን እርሱ ጋብዞናል። እንዲሁም ደግሞ ባስተዋቸውም ደግሞ አብራራትን ሰጥቶናል እና ያን በልቦናችን ያሳደረብን አሁን በጣም ትልቅ ነገር ነው። ብዙ ቃላቶችን ተምረናል በመቤታችንም ህይወት እንዲሁም ደግሞ በሐዋርያት አሁን ደቆን ታሪኩ ያነበበው ምዕራፍ የቤተ ክርስቲያን የመጀመሪያው የሲኖዶስ መልእክት ነው። የመጀመሪያ ቅዱስ ሲኖዶስ የተመሰረተው ለመጀመሪያ ጊዜ ቃል ያስተላለፈበት ነው። መሰረታዊ መነሻው የሲኖዶስ ይህ ነው። አንድ ነገር በሚሆነበት ሰዓት ወደ ቅዱስ ሲኖዶስ ነው የሚሄደው። መጨረሻው ከሲኖዶስ ወደ ህዝብ ይመጣል። ያ የመጨረሻ ነው የሚሆነው እና አሁንም ስለ ፍቅር ብዙ ተብሏል። ፍቅር ወሳኝ ነገር ነው። እልህ ራስን ነው የሚጎዳ እንጂ ማንንም አይጎዳም። ባለፈውም እንደተናገርኩት ምናልባት ከዚህ በኋላ አሸነፍም ተሸነፍም ላይኖር ይችላል። ማሸነፍም መሸነፍም መጀመሪያው ቀን ቀርታለች እና ስለዚህ ሁላችንም በክርስቶስ ሐዋርያው ጳውሎስ የክርስቶስ ልብ ተሰጥቶናል ይላል። የክርስቶስ ልብ ምንድን ነው? ይቅር ባይነት ነው። ያለፈውን በደል አለመቁጠር፣ ለሚመጣው በእውነት በእግዚአብሔር ስም ስለ እግዚአብሔር ብሎ እግዚአብሔር ጋር ለመኖር መስራት። ክርስትና በሙግት አይደለም። ክርስትና ህይወት ነው። ክርስትና የዘላለም መንግስት ነው። ሞተን ቀኑ እስኪደርስ ድረስ ስጋችን በመቃብር ነፍሳችን እንግዲህ እግዚአብሔር ባዘጋጀልን ቦታ እንቆያለን። ጊዜው ሲደርስ ደግሞ ይህ ስጋ ከፈረሰበት ከበሰበሰበት በማይደክምና በማይራ በማይጠማ በማይራቆት ልዩ በሆነ ክርስቶስ በተነሳበት ትንሣኤ ተነስተን ከክርስቶስ ጋር እንነግሳለን። ትልቁ ጸጋ ይህ ነው የክርስትና። ስለዚህ ክርስትና ህይወት እንጂ መኖሪያ አይደለም። የእግዚአብሔር መንግስት ደግሞ በክስ አይገኝም። በክስ አይደለም። ይህን ይላል ይላል እንዲህ ይላሉ እንዲህ ይላሉ ፕሮፓጋንዳ ነው እንጂ ክርስትና አይደለም። ደግሞ በዘመናችን ይሄ አክራሪው ምናምን ስላሁን ጦርነት የሚቀሰቅስበት ያ ነው። አንድ ክርስትና ክርስቶስ ሲናገር ምንድን ነው ያለ? በሰው ፊት የሚያምንብኝም እኔም በሰማይ አባቴ ፊት ምን እለዋለሁ? አምንበታለሁ፣ አምነዋለሁ፣ ልጅ ወዳጅ እለዋለሁ ነው ያለ። ያሽሙርስ ክርስትና የለም። በሰው ፊት የማይነገር ነገር እምነት አይደለም፣ ስርቆት ከሆነ አንድ ሰው ነኝ ብሎ መናገር አለበት። በዚያ እምነቱ ያ ነው ሊያዋጣው የሚችለው። አለበለዚያ ግን እነገሌ ሊለጥፉበት ወይም ደግሞ አከበሩት አይደለም። ይህ ውሸት ነው። ይሄ የቀስቃሾች ጽድቅ የለም። የህይወት የራስ የግል ነው። ክርስትና ወደ ውስጥ ወደ ራስ ነው የሚመለከተው። መቤታችንም እንዲህ ሆና ልጅ ስለቀሰቀሱላት እሷ የወደደችውን የረው ጠልቶ መቀስቀሻ ቢያደርግላት ይህ ስርቆት ምስክርነት አትወድም። የውሸት ምስክርነት አትወድም። ከቀስቃሽ ወይ እንዲዝናሉ እንዲለ ከሚሉ ይልቅ እመቤታችን ራሷ የእያንዳንዱ ልብ ታውቀዋለች። እና ስለዚህ እያንዳንዳችን ራሳችን ማየት ብቻ ነው ያለብን። እናቶች፣ ወንድሞች አትታለሉ። ይህንን አዳኛ እናታ ይበቃችኋል። እሱ ትልቁ ቅዱስ መጽሐፍን አንብቡ፣ መልእክት ተከታተሉ። ሰዎች ሰው የሚባለው እኮ አይደለም።
እንኳን ሌላ እንኳን በዚህ በቅድስት ቤተክርስቲያን ጥላ ስር ያለ ነው ይቀርና በዓለም እንኳን ያሉ ሰዎች ፈጣሏቸው አንጥርጦ ሳውርደንም ያውርደንም ያወሩባቸው ወደዷቸው ደግሞ ሰው ይሰጥላቸዋል ግን በተቃሏቸው ግን ለማውርደው ነው ገደል ይከታቸው ለይደለም ክርስትና እንደዚህ አይደለም ያም አይደለም እውነቱን ጥፋት ካለን ጥፋት እርስ በርሳችን መተራመም ግዴታ ነው ሰዎች ነው ስጋ ለባሾች ነው ይሄ ትክክል ነው የክርስትና ህይወትን ቀርቶ እንዲሁ ስነ ምግባር ነው አማኞች እንኳን ቀርቶ ይቀርና አላማኞች ይወዱት እንኳን ማይበራይ ኑሮ የሚሮሩበት መስማማት መነጋገር ነው እና ስለዚህ እግዚአብሔር አምላካችን ሰዎችን በሰውነት እንጂ በሌላ መልክ አይተን ከመጥላት ይሰውረን አዎ ስተት አለ አሁን አለ ስተት መታረም አይገባም ይገባል እያንዳንዳችን ወደ ውጭ ሳይሆን ወደ ውስጥ ተመልክተን እመቤታችን ስታመሰግን ፈጣሪዋን ምንድን ያለች ትውልድ ሁሉ ብጽዕት ይሉኛል ካለች በኋላ እስመ ገብርኤል ብያት ቅዱስም ነፍሴ ነው ነፍሴ በእግዚአብሔር አምላክ ምን ትላለች ነው ሐሴት ታደርጋለች መልአኩ ተፈሲ ፍሲት ወምልኝ ሙሌ ተጸጋው ደስ ይበልሽ ነው ያላት እሷ ደግሞ ነፍሴ በእግዚአብሔር ምን ትላለች ነፍ መንፈሴ በእግዚአብሔር ሐሴት ታደርጋለች ሐሴትና ትፍሲት ይለያያሉ ደስታ ያየነው ነገር ሁሉ ያስደስተናል አይደለም ጥሩ ነገር ከሆነ መንፈሳችን የሚነካካ ከሆነ ደስ ይለናል ያሴት ይባላል ደስታ ይባላል ሐሴት ግን ከውስጥ የሚመነጭ ነው ፊታችን እንቋጥረዋለን ብትሉ የማይቋጥር ፍልቅልቅልቅ የሚያደርግ ነው የሚገፋፋ ደስታ ውስጥ ሰውነቱን ሁሉ የሚያፍለቀልቅ ነገር ነው ይሄ ነው በመንፈሴ በእግዚአብሔር አምላኬ ምን ታደርጋለች ሐሴት ታደርጋለች ይሄ አይነት አይምን እምነት ነው የሚኖረን የሚገባ ውስጣችን የሚደሰትበት እግዚአብሔር ጋር አንድ የምንሆንበት የእግዚአብሔር መንግስት የምንወርስበት ነው ተሰው ምን ኮነንበት ምን አለች ምን አለ ይሄ አምነት አይደለም ይሄ እምነት አይደለም ሰውን ደግሞ ወደን የምናስወድድበት ጠልተን የምናስጠላበት አይደለም ሃይማኖት ሃይማኖት የግል ጉዳይ ነው የግል ጉዳይ ነው እና ስለዚህ እያንዳንዳችን ራሳችን ከእግዚአብሔር ጋር ማስጠጋት እንጂ ከሰዎችና ጓደኛ ጋር ልናስጠጋ ይገባል ስለ እውነት ቁመት ውስጣችን ፍልቅልቅ የሚልበትና የሚደሰትበትን እምነት ነው ይዘን መጓዝ የሚያስፈልገን እና እግዚአብሔር አምላካችን አሁንም በቸርነቱ ይጠብቃችሁ የቤተ ክርስቲያን አምላክ ቤተ ክርስቲያንን ከብዙ ፈተና የጠበቀ አምላክ አባቶቻችን እናቶቻችን ብዙ ፈተና ደርሶባቸው ቤተ ክርስቲያናቸውንም ተቋቁሙልኝ አሳልፈው አኛ ደርሰዋል እና አሁንም እግዚአብሔር አምላክ በቸርነቱ ተጠብቆ ክፉን አስወግዶ ቤተ ክርስቲያናችሁን ለማስከበር ራሳችሁን ደግሞ ነፃነታችሁንም ማንነታችሁንም ልትገፈፉ አይገባም እና ጥሩ ነው ያዛችሁት ክፉ አታድርጉ ግን እውነትን ለማድረግ ግን እግዚአብሔር ሰዎችን የእውነት አምላክ እናንተ ጋር ይሁንልን ቅዱስ አምላካችን ሰዓተ ማርቱን ባርከ ቅድስት እንደሰጠን ሰዓተ ሌሊቱን ባርክልን እስፈርሳችን የለየንን ክፉ መንፈስ አንተ አስወግድልን ወደ አንድነታችን መልስልን ቅዱስ አምላክ በጥላቻ ምንም የሚገኝ ነገር እንደሌለ ከዲናችን እንድረዳ አንተ ቅዱስ መንፈስ ላክልን የእያንዳንዱን በውስጥ ገብቶ የሚያነሰውን ክፉ መንፈስ ገስጽልን የሰላም ባለቤት የክብር ጌታ አንተ ከአንተ በቀር ክብር ያለው የለም መንግስትም ያለው የለም እና አንተንም እናከብርበት መንግስቱንም እንወርስበት አንተ ኃይል ሰጠን እንድንሰራ እርዳን ቢሄዱን ወገኖች በየቤታቸው ሰላም ይቆያቸው የሰላም ባለቤት በሰላም አክብራቸው ቤተሰባቸውን ባርክ ህይወታቸውን ቀድስ የሚሰሩ ስራ ሁሉ አንተን የሚያስደስት መንግስቱን የሚወርስበት አድርግልን አምላካችን የታመሙትን ፈውስልን የተጨነቁትን አረጋጋልን ገርማቸዋል ከዚህ ላይ ስሟን እንዳካጠኝ ረሰዎትና እኛ መካከል አብራሰት ዘምር የነበረች ባለፍ ነው በሞት የተለየች እህታችን ገነት ዛሬ 80 ቀኗ ነው እግዚአብሔር አምላክ ነፍሷን ይማረልን በእሷ አማካኝነት የተገኙ ህፃናትን ደግሞ በሰላም በጤና ያሳድግልን ቤተሰቦቿን እግዚአብሔር በእውነት ይጠብቅ አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን
እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና ማታግባን ከክፉሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን። እመቤታችን ቅድስት ድንግል ማርያም ወይ በመላእክት ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ያሸናፊ እግዚአብሔር እናት ወይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ወይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ያቤቱ ጌታ ኢየሱስ ክርስቶስ ወይ የኔንም የሕዝብንም በደል ይቅር በል። ማስተር አጥያት እግዚአብሔር ፍታ በሰላም ያሳደረን። አንድ ነገር ስለናገር እዚህ ላይ ሁላችሁ እንዳላችሁ ብዙ ለውጥ አይቻለሁኝ። ሴቶች ብዙ ዘመርሽ አልዘመሩ እየዘመሩ ነው። ወንድ ወጥ ማን ነው ያወገዛችሁ? እዴ